የተጀመሩ የልማት ሁለቱንም የከተማ አቅጣጫዎች የሚከተል በመሆኑ ይህንን ለልማት ኮሚቴው የከተማውን የሚደረግ ለልማት እንቅስቃሴ ልምድና ለማካፈል ለመሳተፍ ዝግጁ በመሆኑ ማረጋገጥላችሁ እወዳለሁ። ስለዚህ ይህንን ልማት ወዳድ ህብረተሰብ መንግስት ይህንን በማስፈጸም ተግባሩ ለሌላ በመሆኑ በአጭር ጊዜ ክረምቱን ከመግባቱ በፊት ለማጠናቀቅ ሁለንተናዊ ድጋፋችሁን እንዳይለየን እየተማጸን ጥሪያችን አክብራችሁ ለተገኛችሁ ሁሉ ምስጋና የላቀ ነው። ከላይ ርቀትን በመጠበቅ ኮሮና እንከላከል። አባቶቻችን ያቅማቸውን ደክመው ሲሰሩ ቆይተዋል። ግን ይቺ ከተማ ትንሽ ወደ ኋላ የቆየች ከተማ ናት እና ወደ ኋላ ተጎትታ ወደ ኋላ የቆየችበት ግራ ይገባኛል። በእውነት እኮ ነው እኛውንን እና ወደ ኋላ ያሉ አባቶቻችንን ተማማትኛ ስለ ልጆቻችን ሚሰርተን ስማችንን እናስጠራ የሚለውን ተከትለን የአንድ ልጅ ስናሰራ እንደዚህ መሰረተ ልማት ስናቆም ጠራ ነው ህዝቡን። ግን አላወቀን ነበር ጥቅሙ ወደ ኋላ ነው ያለ። ነገር ግን ተሰራ። ከተማ አስተዳደሩ በመረዋጡና የተሻሉ ሰዎች ተውጭም ተወስድም ስለሰሩት ተሰራ። ዛሬ ታውታላችሁ ሮብና ቅዳሜ ብታዩ ሁለተኛ ተማሪ ሲያምታው የትራፊክ ፍሰቱን ቀንሶ ተንቅሶ ተደላግለን በዛ ይሄዳሉ። ድልድይ ዘመን ተሻጋሪ ነው። አሁን የጣሊያን የሰራው ድልድይ ማለት 83 አመት ነው። በዲሽ ላይ የሚያል አገር የሚያል ዘመን እዚህ የሚኖሩ አባቶቻችን ከመኪና ጋር እየተጋጩ ተከንት ተጋሬ ታህኛ ጋር እየተጋጩ ሲሆኑ ነው። ሁልጊዜ አላለቀስ የለም። በዲሽ መንገድ እዚያ ድልድይ ላይ እና እዲሽ ድልድይ ላይ የማያለቅስ የለም። ሰባት ቦክ መጋዣዎች እስከ ሰራተኞች ይልቀዋል። እዚህ ላይ ይችል ልይ አሁን ግን የተሻለ የተማሩ ልጆቻችን ደግሞም እንዲ የተሻለ ሰው ተዳሪም ተውስጥማሉ። እንግዲህ ወደዚህ ነገር ተሯሩጣል። አሁን ያሉ ሰራዩ ህጽ እነዚህ ደግሞ አስተዳዳሪዎቻችን ለልማት ኑሮ ያጡ ናቸው። አይዞን በላቸው እንረዳዳ። ያንንም እናስመርቀው ይሄንም እናስመርቀው። ትንሽ ዘይዝቷል፣ ውሃ ይዟል። ይሄ ቦታ ድልድይ የሚሰራ እንዲ ያለ ቦታ ላይ አይደለም። ዝቅ ብሏል። ቁፋሮ ጥሩ ነው። አሁኑ አይዟል። ተሎ ተሎ ተሰርቶ ከፍ ካልሆነ ያስቸግረናል። የልማትን አስፈላጊነት በተገቢ መንገድ ተገንዝበው የመንግስት ካፒታል ውስን ነው፣ አንዳንዶቹን እኛም እየተጋራን እንስራ በሚል ይህን የመሰለ በጣም በመልካም ስሜት የታጀበ ድልድይን ያህል ትልቅ ካፒታል የሚጠይቅ ስራ ለመስራት የነበራችሁ እንቅስቃሴ ቀላል የሚባል አይደለም። ይሄ ድልድይ መሳካት እንደሚችል የሚያመላክተው ሁሉም ሰው በጥሩ ስሜትና በአስፈላጊነት ላይ አምኖ ድጋፍ እያደረገ እንዳለ የሚያመላክቱ ነገሮችን ታዝቢያለሁ። ከተማችን ላይ በጣም በርካታ በተለይ ከመሰረተ ልማት አኳያ እጅግ በጣም በርካታ የመሰረተ ልማት ጥያቄዎች አሉ። በተለይ ከመንገድ ጋር ተያያዘ ከተማችን በአንድም በሌላ መንገድ በጣም አደረ ችግር ያለበት ከተማ ነው። ዛሬም እዚህ የቆምበትን ቦታ ብናይ እዚህ ጋር መገናኘት የምንችልበት እድል እንዳልነበረም ሁላችሁም ታውቃላችሁ። ይሄን ድልድይ ቦታ ላይ ሆነን ለመነጋገር እድል ያገኘን በዚህ አመት እናንተና እኛ በጋራ ይችን መንገድ ለመስራታችን እንጂ እዚህ ቦታ ላይ በራሱ መምጣት አይቻልም። ስለዚህ ይሄ ቦታ በአንድ በኩል የከተማ መሀል ነው፣ ዳር አይደለም። ባልተገባ መንገድ ቆሻሻ ይጣልበታል። እዚህ አካባቢ ያለው ማህበረሰብ ወደ ከተማ ለመምጣት ብቸኛውን የቋሚ አስፋልት መንገድ ብቻ ይዞ ነበር የሚጠቀመውና እጅግ በጣም ፈታኝ ጥያቄ ተመልሶ ማደር የነበረበት ግን ሳይመለስ ያደረ ነው። ስለሆነም በዚህ አመት እንግዲህ የከተማ አስተዳደር የካፒታል አቅም ይታወቃል በጣም አነስተኛ ከመሆኑ ጋር ተያይዞ እንቀድመውን የማስቀደም ስራ ነው የሰራ ነው። በርካታ የሚከፈቱ መንገዶች፣ የሚጠረጉ መንገዶች፣ የዲችና የኮብል ስራዎች ጥቅምት አካባቢ ጀመር እስካሁንም በርካቶችን አላጠናቀቅናቸውም። ስለዚህ እነዚህ መንገዶች አሰፍተን እየሰራን ነው ያለነው። እነዚህ ድልድዮች ደግሞ እዚህ ምጽልማ ፓርቲ ጀርባ አንድ ትልቅ ድልድይ ያለ እሱን በኛ ካፒታል እንሰራለን። ዲዛይን ተጠናቆ ለተቋራጭ አስረክበናል። እጅግ በጣም አስፈላጊ ስለሆነ ነው እንጂ በዚህ አመት እቅዳችን አልነበር። እውነት ለመናገር ግን ድልድዩን በተደጋጋሚ ስናየው ከፍተኛ የህዝብ ፍሰት አለ። ድልድዩ ደግሞ ድልድይ አለመኖር ብቻ ሳይሆን ለከፍተኛ ወንጀልና ወንብድና መፈጸሚያ ቦታም ጭምር ነው የነበረው አካባቢ እና
ዘካ ያለው ድልድይ ያው ስታንዳርዱን በጠበቀ መንገድ ዲዛይን አሰርተን ጨርሰን እንሰጣናል። ይሄ ድልድይ ለአርማንጭና ዘካና ለማርስ ብቻ አይደለም የሚያገለግለው። ከተማችን ላይ ሁሉም ነጋዴ እዚህ ያለው ሰው ከተማ ላይ የሚገበያይ ነው። ስለዚህ በዚህ መስመር የሚገኙ የግለሰብ ቤቶች የቦታ ምደባ ደረጃ በጥፍ ያድጋል። ይሄ ድልድይ መሰራቱ ለመላው ለመጫን እስከ ቡላ ማዶ ያለው አስፈላጊነቱን ተገንዝቦ መረባረብ አለበት። የድልድይ ስራ እጅግ በጣም ትልቅ ሀብት የሚፈልግ ስለሆነ ዛሬ በቁጥ ቁጥ ባወጣነው ገንዘብ ብቻ የሚሰራ አይደለም። መንግስት በልኩ የህብረተሰቡ ፍላጎት እንዳለ እገዛ እንደተጠበቀ ሆኖ ከተማ አስተዳደሩ ዙሪያ ወረዳን በጣምራ የትኛውም ቋት ላይ የሚገኝ ገንዘብ አሰራሩን ተከትለን ለዚህ ድልድይም ለሌሎች ልማቶችም በደንብ እያገዝ በኃላፊነት አብረን እንሰራለን። ልትበረቱ ይገባል።